السلام عليكم ورحمة الله وبركاته. تكبراتشو هي هارون ميديا بيتزوج بعلم دوري هنا شو برنامج اليوم تكتاتلون اللي ويا الله شو بيت سلام تاشين يدرس عشو دارين قدي وردنا دي من رسو برنامج اليوم بقول التوجو ما أجب أنا ورنا بني مسجد قدي بمن قصدي تطالبش كل هذا رسو باتشو وجنو تاشين علو إن السؤال قدي هارون ميديا كسيادة الحرف اللاجي كاب كارب مهم لزاري زيارة يا رجل كنيا الله هون من قدي عندي وند ما تشين كان كويت هالنا رجال المارثنو አብራችሁን ቤታችሁን ተከታተሉን ጋብዝናችሁ ክብራትና ክብራን ተመልካቾቻችን አብራችሁን ቆዩ አመሰግናለሁ በቅድሚያ ስሜን ተነግረኝና ስሜ መሐመድ አሚን እሺ መሐመድ አሚን አብደላ ይባላል አልሐምዱሊላህ በመጀመሪያው ጁማ ነው የደረሰብኝ ያ አልሐምዱሊላህ ሶስት በመጀመሪያው ጁማ የት ነበር ጉዳይ ደረሰብኝ እኔ አባዮሽ ጋር ነበርኩ መቃቱ እዛ ነበር ፋምት እና ሶስት ሳምንት ሆስፒታል ነበርኩ አሁን ሳምንት ነው ቤት ከመጣሁኝ አልሐምዱሊላህ አው ፊት ኦፕራሽን ተደርጓል አይኔ ያው በሂደት ነው ነርቭ ትንሽ ተነክቷል ስለላሉኝ አጥንቱ ተሰብሮ ያው አሁን እየተባይ ኖሮም ወደፊት ኢንሻአላህ በዱዓ ነው አልሐምዱሊላህ ለመጣው ነገር አልሐምዱሊላህ እየተቀበያለሁ ምንም አሁን እንደው እንደሚታየው ተመልካቾቻችንም እንደሚያዩት አይኔ ላይ ጉዳት ደርሷል እዛ አካባቢና ከዛው ተጨማሪ ሲደርሰብ ጉዳት አለ አልሐምዱሊላህ ሌላ ቦታ የለም አይኔ ላይ ብቻ ነው ፊቴ ላይ ይሄ አጥንቱ ተሰብሮ እሱ ነው አሁን እሱ በቅርቡ ሰርጀሪ ተሰርቶ ወደ ቤት የመጣሁት ያው የይታው ነገር ከዋንደር በኋላ ብለውኛል ከዛ በኋላ የሚሉት ነገር መስማ አሁን ምንም አይነት እይታም ምንም ከለርም የለም አልሐምዱሊላህ በምንድን ነበር ጉዳት ሲደርሰብ የኔ በድንጋይ ነው ፖሊሶች ያወሩት ድንጋይ ነው እንግዲህ ሁለት ሳምንት ሆስፒታል እንደነበርክ ነግረናልና ሶስት ሳምንት ነው ኦኬ በዛው ውስጥ የጠየቀ ሰው አለ ለምሳሌ ከመጅሊስ ወይም ከሌሎች ተቋማቶች የጠየቀ ህክምና አለ ሌላ ሙስሊም ወንድሞቼ እንጂ ከመጅሊሱም ማንንም አላገኘሁም እኔ መጥቶም ያናገረኝ የሆነ ልጅ ከመጅሊስ ነው የመጣሁት ብሎኝ ሰርጀሪ የሚሰራበት ቀን መጥቶ አናግሮኝ ሄደ ስልክ እንደዚህ ከንትና ግጭት ነው እና ብሎ መጥቶ አንድ አምስት ደቂቃ አናግሮኝ ሄደ ከዛ በኋላ ማንም አላናገረኝም አልሐምዱሊላህ እና ሌላ ወንድሞቼ ግን ሙስሊም ወንድሞቻችን ያው ከቤቲቪ ከተለቀቀ በኋላ አልሐምዱሊላህ መጥቶ እየጠየቀኝ ነው ሁሉ ይክ ነበር ሆስፒታል ሚኒሊክ ነበር አክሊክ ሆስፒታል አርጁም ግዜ ይጠየቅልን ነበር ሲገለጥ ነበር ማብረኝ ይያሽ ያ የኔ በመጀን ከ15 ቀን በኋላ ነው ሚዲያም ላይ እንትን ላይ የተለቀቀው ሚዲያ ላይ ወይፊም የለቀቁት ከዛ በፊት ማንንም አያውቅም ነበር ማለት አሁን እንዴት ምን ነው የሚሰማው አሁን ያው የፊቴ ጉዳይ እንጂ ይሄኛው ገና ማደንዘዣው አለቀቀም ከስከዚህ ፓርት ድረስ ገና ነው እና ሌላ ምንም ሌላ ቦታ ያረፈብኝ ነገር የለም እሱ ነው ያ የነርቭ ጉዳይ ስለሆነ ደግሞ ያው ትንሽ ጥንቃቄ ይፈልጋል ስቃሴ ምናምን ትንሽ ታርክ በስላሉ እሱነት ይያልኩ ነው እየተጠባበቀ መንቀሳቀስ አልሐምዱሊላህ ምናልባት እንደ ወደፊት ምንድነው የሚያስፈልገ ህክምና በዶክተሮቹ የተነገረ እስካሁን ድረስ ያሉኝ ነገር የለም ላንድ ወርቅ ከጥሮኛ ለዛ የሚሆነው ነገር አይቺ እስኪ ሌላ ቦታ መከራለሁ ይያሰኩ ነው ዛ በነገራችን ላይ ሆስፒታሉም ከባድ ነው ምንም እንትን የለውም ህክምናውን የሚያገኙት በመከራ ነው እንደ ድንገተኛ ታማሚ ገብቻ አይደለም ሆስፒታል ውስጥ ህክምና ያገኙት በጣም ተጎድቼ ነበር በሰዓቱ የገባሁትና በማሳገሻ መርፌ ነው ያቆዩኝ ራስ ሆስፒታል 15 ቀን ድረስ ምንም ቁስል ማድረቂያና ማደንዘዣ ማሳገሻ እየሰጡኝ ያቆዩኝ ምንም እና ከዛ በኋላ ነው አላህ ጥሩ ጥሩ ልጆችም አሉ በዛ ውስጥ ሁሉም አይደሉም እነሱ ተባብረው ሰርጀሪውን የሚሰሩልኝ እንዲህ ሆስፒታሉ በጣም ህዝብ ስለሚበዛበት ያን ያህል እንትን የሚልህ ነገር የለም እንክብካቤም ድጋፍም የሚሰጥህ ነገር የለም ከባድ ነው እዛ ባዩሽ ጁማ ለመስገድ ነበር ይሄ ምን በመስራት ነበር የሚተዳደሩ አሁንስ በምን ሁኔታ ላይ ነው እኔ አሁን ወንድሜ ጋር ነው ያለሁት መሰራው ያው መኪና ላይ ረዳትነት ነበር መሰራው እዛ አልሐምዱሊላህ ምኖረውም ያው መርካቶ ነው አሁን እንደሚገኝ ቤተሰቦቼ ጋር አድርቼ መልካም በመጨረሻ እንደው ለሙስሊም ማህበረሰብ ምትለው ምታስተላልፈው መልእክት ወይም ምትጨምረው ሐሳብ ካለ አልሐምዱሊላህ والله አደጋም የሆነ ነገርም ሲደርስብህ ሙስሊም ወንድሞችን ስታይ ተጽናናለህ በጣም والله ሁሉም ሙስሊም ወንድሞቻችን አላህ ይረዳቸው ይፈላቸው እማያቀምንም በቃ ሙስሊም በመሆነ ብቻ
ሁሉም ደውሎ የሚያበረታታህ ምንህ ሚልህ መጥቶ የሚጠይቅህ ወላሂ ሙስሊም በመሆን ትደሰታለህ። አልሐምዱሊላህ የሆነ ነገር ሲመጣብህ ምን ያህል እስልምና ትልቅ እምነት እንደሆነ ምን ያህል የተከበረ እምነት እንደሆነ በማህበረሰቡ በሙስሊም ወንድሞች ታያለህ። ወላሂ በጣም በጣም ሙስሊም በመሆን በጣም ኮርቻለሁኝ። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። እጅግ በጣም የተከበራችሁ ተመልካቾቻችን፣ እንግዲህ ቆይታ ያደረግነው ከወንድማችን ጋር ነው፣ ሀሩን ሚዲያ ከሲያትል ሀይር ፈላጊ ጋር ነው እንግዲህ ዚያራ እያደረገ ያለው። አሁን ደግሞ ከሲያትል ሀይር ፈላጊ የመጡ ሰው አሉ፣ እሳቸው ጋር ደግሞ ቆይታ የሚያደርግ ይሆናል። ሰላም አላ ረሱሊላ ሰለላሁ ዐለይሂ ወሰለም። ሰላም አለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁት የሀሩን ሚዲያ ተከታዮች፣ አወለን አላህን ስብሓነሁ ወተዓላ እያመሰገንኩኝ፣ እንዲሁም ሀሩን ሚዲያ የምትሰሩት ስራ ቀላል አይደለም። አላህ ስብሓነሁ ወተዓላ አላሁመ ጅዐልና ፊ ሚዛን ሐሰናቲኩም እያልኩኝ ዛሬ እኔ ደግሞ የሲያትል ኸይር ፈላጊ ጀማን ተወክዬ ከካናዳ ነው የመጣሁት። ስሜ አቡ መሐመድ ነኝ። እንግዲህ ወንድማችን እና ሞስት አባቶቻችን ወንድሞቻችን ጉዳት የደረሰባቸውን እነሱን ለማየት ለመዘየር ነው የመጣሁኝ። ይህንም አልሐምዱሊላህ ረብል ዓለሚን ወንድሜዋ ሙእምን መቼም ይፈተናል፣ ፈተናው ብዙ ነው። ግን ሙስሊም መሆን እንዳልከው ኒዕማ ነው። አልሐምዱሊላህ ረብል ዓለሚን ያለንበትን ጸጋ አናውቀውም። እውነት ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አጀበን ሊአምር ልሙእሚን አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ስደሰት የሚያስደስት ነገር ሲኖር ሲያገኝ፣ ሸከረው ሐመድ አሉ፣ የሚያስከፋና ድጋስ አደጋ ስደርስበት ሰበር አሉ። እና ይህ ነው ሙስሊምን ከሌላው ሃይማኖት የምለየው። አንተም አልሐምዱሊላህ ረብል ዓለሚን አላህ ስብሓነሁ ወተዓላ አፊያ ሰጥቶ ቢዝንላሂ ተዓላ አግብተህ ወልደህ ልጅ ልጅ አይተህ እንሻላሁ ተዓላ ይሄ የተከሰተው ቁል ለን ዩሲብና ኢላ ማ ከተበ ላሁ ለና ነው። እና አላህ ስብሓነሁ ወተዓላ ጤና እንዲሰጥህ አፊያ እንዲሰጥህ የኛውም ደግሞ ለሌላውም ደግሞ እንዴት ነው አንተ በተከሰት አንተ ላይ በደረሰ ሌላውንም እንዴት ነው የሚያጠነክርና ወንድምነትን ምን ያህል ሙስሊምነት አየኸው፣ ምን ያህል ህዝቡ እንደምዋደድ፣ ምን ያህል አላህ ስብሓነሁ ወተዓላ ያለውን ዋዕተስሙ ቢሐብሊላሂ ጀሚዓ ወላ ተፈረቁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሙእምን ማለት እንዴት ነው አንድ ገላው ምንድን ነው ችግር ሲደርስበት ሁሉ ሰውነቱ ህመሙ ይደርሰዋል ማለት ነው። ይህ ነውና ኢንሻአላሁ ተዓላ እኔ እንኳን ብዙ አልናገርም፣ መጥቼ ለመዘየር ደግሞ አላህ ይህንን እድል በሰጠኝ አላህን እያመሰገርኩኝ፣ አንተንም አብሽር በምንችለው ያህል አጠገብህን ያለ ነው። አሁንም እኔ እንዳልኩት ከሲያትል ኸይር ፈላጊዎች ትንሽ ነገርም ብትሆን ያችን ለመበረታት ይዤ ነው የመጣሁኝ። አላህ አፊያ ስጥህ። አላህ እንግዲህ ለእናትና አባትህ ጋሻ ያድርግህ። እንሻላሁ ተዓላ አላህ ጤና ስጥህ እንላለን። እንግዲህ ባረከላሁ ፊክ ወጀዛከላሁ ኸይር። አብሽር አብሽር ሐቢቢ። ሰላም አለይኩም ወረሕመቱላሂ ወበረካቱ። አጌን በድጋሚ ሀሩን ሚዲያ ወላሂ የምታደርጉት ትንሽ ነገር አይደለም። ሁሉ ነገር በእያንዳንድ ነገር አለን ብላችሁ ለኡማ እንደደረሳችሁ እናንተም አላህ ምንዳችሁን ይስጣችሁ እያልኩኝ ጀዛኩም ላሁ ኸይር ባረከ ላሁ ፊኩም። ሲያትል ኸይር ፈላጊዎች ደግሞ በዚህ ላይ እኔ ቴንክዩ ለማለት ነው የምፈልገው። ሰው ስታመም፣ የቲም ስባል፣ ሼሆች ስባል፣ እርዳታ ስባል፣ በየትኛውም ቦታ ለቤክ ሹቤክ እንደምትሉ አላህ ስብሓነሁ ወተዓላ ለእናንተም የሚያስከፋ የሚያሳዘን የሚያስፈራ ከሁሉ አላህ ይጠብቃችሁ። አላህ ስብሓነሁ ወተዓላ በሄዳችሁበት ቦታ አላህ ይጠብቃችሁ። ልጆቻችሁን አላህ ሳሊሕ አብድ ያርግላችሁ። አላህ ስብሓነሁ ወተዓላ ዱንያ ላይ ከደስታ እንዳይለያችሁ እያልኩኝ የተወለዳችሁ ልጆቻችሁ ደግሞ በልጆቻችሁ ደስታችሁ፣ አኽራ ደግሞ የአላህን ካባ የምትለብሱ አላህ ያደርጋችሁ እያልኩኝ ጀዛኩም ላሁ ኸይር ወባረከላሁ ፊኩም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።